Nasihat Islamic Media. Nasihat Islamic Media. Subscribe. ያው ጠቅላይ ሚኒስትሩ ለምነውኝ ነው ምናምን አሉ። እኛም እሳቸው ይምሩ ስንል በዝግ ስብሰባ አድርገናል። ኮሚቴው ውስጥም ውይይቶች ነበሩ። ከዛ በኋላ ግን ያው የባህሪ ለውጥ አምጥተው በዛ ቦታ የመቆየር መቆየት ፍላጎቶቹም በመጡበትና እንዳይለቁ በሚል ጭምር ኮሚቴ ተዋቅሮ ከሌሎች ሃይማኖቶች ሙፍቲን መደገፍ አለብን፣ ተቃውሞ እየተነሳ ነው፣ እሳቸው ከተነሱ መጅሊስ ከኛ ሰው እጅ ይወጣል ተብሎ የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ ሰዎች ኮሚቴ አዋቅረው እንቅስቃሴ እንደነበራቸው እኔ ብቻ ሳልሆን ክርስቲያን ኦርቶዶክስ የሆኑ ማስረጃ ጠቅሰው የት እንደሚገናኙ ጠቅሰው የሚያወሩ ሰዎች ነበሩ። ሁለተኛ ደረጃ በብሔርም የሄዱ ሰዎች እኛ ሰው በሚል እንቅስቃሴዎች ነበሩ። ሐጅ ዑመርም በጣም ሰርፕራይዝድ ካደረጉኝና ያው ቦታው ላይ ባልኖርም ከነበሩ ሰዎች የሰማቸው ላይ በጣም ውስጥ ተች ሊያደርግ በሚችል ሁኔታ የበቀደሙ የሸራተን ጉባኤ ሊደረግ ሲመጣ የታዛቢ ጉዳይ ሲመጣ እኔ ከሙስሊሞች ማምነው የለኝም ታዛቢ ክርስቲያኖች ሁኑልኝ ብለው የመጅሊሱን ምርጫ የበቀደሙን ሁሉ እንዲህ ሲያነሱ ስታይ ሪሌሽኑ ምን ያህል የጠነከረ ነው የሚለው በጣም ሾክ ካደረጉኝ ነገሮች መሀል ነው። እና አላኩልኝ በዚህ መልኩ ሲመጡ አንድም እነሱ መስጊድ ላይ መጅሊስ ላይ የተለያዩ ነገሮች ላይ ጥቃት ሲፈጸም ሳይለንት በመሆን ወይንም ደግሞ አንዳንድ ጊዜ እነሱ የሚፈልጉትን በመናገር ፕራክቲካሊ ሙስሊሙን እንዳደርገው ችግሮችን ለመቅረፍ ያለመሄድ ሁኔታዎች ስለነበሩ የሚመቸን ሰው አገኘን አይነት የእኛም አባት ኖት የሚል ድንበር ተሻግረው ለማገዝ ሙከራ አድርገዋል። ችግር የለውም አባት መሆን በየትኛውም አቅጣጫ፣ ግን ተቋም ነው የምናወራው፣ የሙስሊም ህዝብ ነው የምናወራው እና ተቋም ህግና መመሪያ አሰራር አለው። ሙስሊም ማህበረሰብ ደግሞ እገሌ ለኛ የሚሆን ጳጳስ ይደረግልን ብሎ ጥያቄ እንደማያነሳው ማን መደረግ እንዳለበት መሪ ሙስሊሞቹ ናቸው መወሰን ያለበት። ልክ ነው፣ ንግግራቸው የሚማርኩን ሰዎች ነበሩ ምናምን ልንል እንችላለን፣ ኖሩ እንደዚህ ነበሩ ልንል፣ ግን አፍተር ኦል መጨረሻ ላይ ውሳኔ የሚያገኘው ሙስሊሙን መናገር አይደለም። የመጅሊስ ሚራ ስራ መስራት የሚፈልገውን ማድረግ ነው እና ፕራክቲካሊ ደግሞ ሙስሊሙን የመከፋፈል ሂደት መጨረሻ አካባቢ በግልጽ ወጥተው ደግሞ ወደ መፋሰስ ወደ መከፋፈል እና ሙስሊሞችን እርስ በርስ ወደ መናቆር ግልጽ ጥሪዎች ሲያደርጉ ነበርና ያንን ጥሪም ሲያስተጋቡ እዚህ አካባቢ ይሄ ነገር እንዲከሰት በጉጉት ሲጠብቁ የነበሩ ሰዎች ያ የበጉጉት የጠበቁትና ያለሙት ነገርን የሚያከሽፍ ነገር ሲመጣ ፌል ማድረጋቸው የሚያሰቡት ነገር ፌል አድርጓል፣ እንደ ጉዳይም ተሰምቷቸዋልና ጥቅማችን ያለበት ጉዳይ በኢትዮጵያ ሙስሊም ምን መሆን አለበት በሚል ላይ አቋም ይዘው አቅጣጫ አስቀምጠው ሙስሊሞች እንዲህ መሆን አለባቸው ብለው እየሰሩ ያሉ ስለሆነ እነሱ እኛ እንደምንሄደው የክርስቲያኖች ጉዳይ የክርስቲያኖች ነው እኛን አይመለከትም ብለን እንደምንለው ሳይሆን ጥቅማችንና መብታችን ፍላጎቶቻችን ያለበት ነገር ሁሉ ይመለከተኛል፣ በሙስሊምም ውስጥ በፕሮቴስታንትም ውስጥ በምንም ውስጥ አይነት አፕሮች ስላለ መጅሊስ ድረስ ገብተው ይመለከተኛል በግልጽ ወጥተው ቅስቀሳም እስከማድረግ የሚዲያ ሽፋን እስከመስጠት አሁንም ድረስ ሌብል በማድረግ እየሄዱ ያሉትን ነገር ስናይ ሂደቱ ስለ ራስ መብት ሳይሆን ሌሎቹ እኔ በምፈልገው መስመር መጓዝ አለባቸው፣ እኔ የምፈልገው አይነት መሪ ማስቀመጥ አለባቸው የሚል በግልጽ ያልተነገረን ሱፐር ኦርዲኔት ጎል በውስጥ ተይዞ እየተሰራ እንዳለ የዛ ነጸብራቅ ነው የዚህ ማሳያና ኢትዮጵያ ሙስሊም ነገ የሚፈልገውን መሪ ሊቀይር ይችላል። የኔም የማናችንም ጉዳይ አይደለም። የመምረጥ እድሉን ያላቸውና የመረጡ ሰዎች የሚመርጡ ሰዎች የሚሆናቸውን መምረጥ ነውና መንግስትም በዚህ ጉዳይ አይገባውም፣ ሌሎች ሃይማኖቶችም አያገባቸውም። ይሆነኛል ያለውን የማስቀመጥ መብቱ የሙስሊሞች ነው። ከዚህ አንጻር በዚህ ደረጃ የሐጅ ዑመር ድሪስ ከቦታው መነሳት በተለይ ደግሞ ምናልባትም እኛም ፊት ለፊት ይሄ ነገር ትክክል አይደለም ብለን ስንተችንም ከኛም ጋር እያያዛል ብለው የሚያስቡ ሰዎች ሊኖሩ ይችላሉ። ሪዝኑ ምንም ይሁን ምን ይጠቅመናል ብለው ያሰቡት አካል ስለተነሳባቸው እያለቃቀሱ ነው፣ ሌብል ለማድረግ እየሞከሩ ነው፣ ለመወንጀል እየሞከሩ ነው፣ ለማጠልሸት እየሞከሩ ነው። እነዚህ ነገሮች ሁሉ ያው ፕራክቲካሊ ምንም የሚያመጡት ነገር የለም። ሙስሊሞች እንዲህ ቢሉ ኖሮ
ወይንም ማጆሪቲ ሙስሊም ይሄንን ነገር ላይ ይሄን ነገር ቢል ኖሮ ሌላ ነገር ሊከሰት ይችላል። ለምን የኔ አይደለም? የሚል ጥያቄ ነበረ። ከዛ አልፎ ደግሞ መጅሊስ በነበረው መንግስት አህባሽ ፕሮጀክትን ሲያመጣ ሙስሊሞችን የመከፋፈልና ኢንቴንሽናሊ አንዱን የእንጀራ ልጅ አንደኛውን ልጅ በማድረግ ከዛም አልፎ አንዱን እንደ ጠላት አንዱን እንደ ወዳጅ በማድረግ ለሱ ፖሊሲ ይመቻሉ የሚባሉትን ብዙ ነገሮች አድርጓል። በዚህ መሃል ሙስሊሞች መካከል የተዘሩ የልዩነት ሐሳቦች ስላሉ እነዚህን የልዩነት ሐሳቦችን በተሻለ መልኩ ማኔጅ ማድረግ እንዲቻል የኢትዮጵያ ዑለሞች ትብብርና አንድነት ሰነድ በሚል ተዘጋጀ። ፋይናሊ መጅሊስ የህብረተሰቡን ጥያቄ መልሶ መሄድ እንዲችል የተሻሻለ መተዳደሪያ ደንብና ስትራክቸር እንዲኖረው በሚል ሶስት ንዑስ ኮሚቴዎች ሲሰራቸው ከነበሩት መሃል አንዱ ነው። ይህንን በማድረግ ትራንዚሽን እንዲመሩ የተፈለገውን ነገር ወደ ተግባር ማዋል እንዲችሉ 26 ዑለሞችና 7 የቦርድ አባላት ተመርጠው ወደ መጅሊስ መጡ። በስድስት ወራት ውስጥ ይህን ትራንዚሽን እንዲመሩ ሲመጡ የተቀመጠላቸውን ስራ እና የተሰጣቸውን ኃላፊነት ወደ ጎን በመሄድ ሌላ ውዝግብና ጭቅጭቅ ውስጥ ሆነ 3 ዓመታት ቆይቷል። ያንን ነገር ወደ መሬት ለማስፈጸም በተሰጠው አቅጣጫ ባይሄድም አዋጁ ጋር ስትመጣ መንግስት በጉዳዩ ላይ እምነት ይዞ ተገቢ ነው በሚል ጠቅላይ ሚኒስትሩ አንስቶ እስከ ምክር ቤት የሚኒስትሮች ምክር ቤት እስከ ኢትዮጵያ ሕዝብ ተወካዮች ምክር ቤት ድረስ ይህን ጉዳይ ወደ ተግባር አውሎ አዋጁን አውጥቷል። ይህን አዋጅ ካየን በኢትዮጵያ የእስልምና ታሪክ ውስጥ በተለይ ባለፉት 100 ዓመታት በነበረው የሴኩላር አይነት ስርዓት ወስደህ በምታይበት ጊዜ ማለቴ ከአጼ ምኒልክ በኋላ ባለው መንግስትና በተለይ ከደርግ ጋር ተያይዞ ከመጣበት እንትን የእስልምና ታሪክ ረጅም ቢሆንም ያለፈው ነገር ሰፊ ቢሆንም ለመጨረሻ ግን የተወከለው በምንድን ነው ስንል በኤንጂኦ ነው የተወከለው። ሙስሊሙን ይወክላል የሚባለው ድርጅት 5 ሰዎች እንደሚያቋቁሙት ኤንጂኦ ነውና ያንን ለመቅረፍ በሚቻል መልኩ አዋጅ ማውጣት አንድ በኢትዮጵያ እስልምና ታሪክ ውስጥ ሰፊ ትልቅ ቦታ ያለው ሊመሰገን የሚገባ ከመንግስት አንስቶ በዚህ ውስጥ የተሳተፉ ሁሉም አካላት በአዎንታዊ መልኩ ሊታወሱ የሚችል ታሪካዊ ሂደት ነው። ያ እንግዲህ መጅሊስን የማቋቋም አዋጁን የመስጠት ስልጣኑን የማድረግና ከጊዜያዊነት የማውጣት ስራ ቢሆንም በተግባር ደረጃ ግን ህብረተሰቡ የሚፈልጋቸው መሪዎች የመምረጥና መሪዎችን መምረጥን በራሱ ግብ አይደለም። ስራ እንዲሰሩለት እንዲወክሉት የኢትዮጵያ ሙስሊሞች ጉዳይ ከሶሻል ሚዲያ አክቲቪዝም እና ከተለያዩ ጉዳዮች ወጥቶ በተቋም ደረጃ ሀገሪቷንም ህዝቡንም አረጋግቶ ሊመራ በሚያስችል ሁኔታ የህብረተሰቡን ጥያቄ እየመለሱ አባት ሆነው ለሁሉም ወኪል ሆነው ይዘው እንዲሄዱ ይፈልጋል። ያን በማድረግ ሂደት እንግዲህ የነበረው ላለፉት 3 ዓመታት መጅሊስን የመራው አመራር ተገቢን ሁኔታ ስላላደረገ ከሁለት ሳምንት በፊት ኤግዛክትሊ ዛሬ 2 ሳምንት በሸራተን አዲስ በነበረው ጉባኤ እንደገና ለሚቀጥሉ 3 ዓመታት ይወክሉኛል ያላቸውን የህብረተሰብ ክፍሎች በየክልሉ ተሰብስበው የኛ ወኪሎች ናቸው ያሉትን 30 ጠቅላላ ጉባኤ አባላትን መርጠው ከዛ ውስጥ 14 ስራ አስፈጻሚ መርጠው አሁን የመጅሊስ አመራር ላይ ያሉ አካላት ዳይሬክትሊ በህብረተሰቡ ምርጫ ባይሆንም ኢንዳይሬክትሊ በህብረተሰቡ ተወካዮች አማካኝነት የተመረጡ ናቸው። እንግዲህ እነዚህ በራሳቸው የ3 አመት ውስጥ ሊሰራ ይገባ የነበረውን የመተዳደሪያ ደንቡን ጉዳይ ፕላስ የኢትዮጵያ ሙስሊሞች የዑለሞች የትብብርና አንድነትን ሰነድ ከዛም አልፎ ምርጫ ይፈልጋል ህብረተሰቡ በየአካባቢው ከዚህ በፊት መንግስት ያስቀመጣቸው ከዚህ በፊት የደህንነት አካላት ሲጠቀሙባቸው የነበሩ በርካታ ፕሮብለም ሲፈጥሩ የነበሩ አካላት አንዳንድ ቦታ ራሳቸው ነው ያሉትና ሰዎች ላይ ያለውን አይደለም። ፌደራል ያለው ቢሮ ብዙም ኮሚኒኬሽን ላይኖራቸው ይችላል በሚዲያና በመናምን በየሰፈሩ ግን ቅሬታ ያላቸው ሂደቶች አሉና ሰው መሪዎቹን መምረጥ ይፈልጋል። ከነዚህ አንጻር ምርጫ የሚባለው ሂደት እንግዲህ ከ3 አመት በኋላ አሁን የመጡት ይሄን ትራንዚሽን በተሻለ መንገድ ይዘው ያን ጊዜ የሚደረግ ነው። ለአሁኑ ግን በኢንዳይሬክት ሪፕሬዘንታቲቭም ቢሆን መሪዎች ተመርጠዋል። ከዚህ አንጻር ድምጻችን ይሰማ ያነሳቸው 3ቱን ጥያቄዎች ካየን የመጀመሪያው አህባሽን በግድ አተጫኑብን ነው። በግድ አህባሽን ለመጫን ሲሞክር የነበረው መንግስት ራሱ እንኳን በዛ ፕሮጀክት ሊቀጥል መንግስት ራሱ እንደ መንግስት መቀጠል ስላልቻለ ህብረተሰቡ ጫናና ግዴታ የስርዓት ለውጥ እንዲመጣ የተደረገበት ሁኔታ አለ። አወላ በቦርድ ይመራ የሚለው እኛ ከእስር ቤት ከወጣን በኋላ ወደዛ አቅጣጫ ተቀይዶ በቦርድ እየተመራ ነው ያለው።
ታሰሩት ይፈቱ ኦሬዲ ሁላችንም ተፈተናል። ስለዚህ የቀረ ጥያቄ የለም። በተግባር ደረጃ ግን እነዚህ እንደተለጠሉ ነገሮች የመጅሊስ ለውጥ ሂደቱን ሁሉም ሰው የኔ ነው በሚል ከአዲሱ አመራር ጋር ቆሞ ሲበላሽ መተቸት ብቻ ሳይሆን መንገድ ከመመላከት አንስቶ ስራ ከመገዝ አንስቶ በየሰፈሩ በየቦታው ለሀገር መረጋጋት፣ ለሀገር ሰላም፣ ለሁላችንም መልካም ነገር እንዲሆን መረጋጋቱ ላይ በሙሉ አቅም በማገዝ የሚፈልገው ሰዎች መምጣት አይደለም። ሰዎች እንዲሰሩ ስለሚፈልጉ ነው። ያ እንዲሰሩ የሚፈልጉ ሰዎች ስራ እንዲሰሩላቸው ነው። ያን ደግሞ ብረሰቡ በልማት በሃይማኖታዊ በመንፈሳዊ በሁሉም አቅጣጫ ልማት ይፈልጋል። ያን እንዲሰሩለት ነውና በዚህ ላይ አብሮ በመቆም ይሄን ይቻላል ነው። ለዚህ ድምጻችን የሰማ ኦፊሻሊ ያነሳቸው ነገሮች በአሁን በተቀስኩት መንገድ ምላሽ አግኝቷል ይወስዳለሁ። ጥሩ ግን የኔ ጥያቄ የድምጻችን የሰማ ኦሬዲ ያነሳቸው አራት ሜን የሆኑ ጥያቄዎች ከዚህ አህባሽ በግድ አይጫንብን፣ አወሊያ በቦርድ ይመራ፣ የመጅሊስ ለውጥና አጠቃላይ ደግሞ የታሰሩት ይፈቱ የሚሉ እነዚህ ምላሾች አግኝቷል። በዚሁ ሂደት ውስጥ ግን የነበሩ በጣም ብዙ የተገረፉ የታሰሩ ሰዎች አሉና ምንድነው ከሚነሱ ነገሮች መካከል እነዚህ 17 ኮሚቴ የነበሩት ወይንም ደግሞ የሙስሊሙ ማህበረሰብን ጥያቄ ይዘው የታሰሩት ሰዎች ከተፈቱ በኋላ እነዚህ በትግል ውስጥ አብረው የነበሩ ሰዎችን አንጠባጥበዋል እና ለራሳቸው ብቻ ነው ነጻ ያወጡት እንጂ ሶሳይቲውን ወይንም አብሯቸው ሲታገል የነበረው የትግል ጓዳቸውን ነጻ አላወጡም ተብሎ የእናንተ ቲም ነው የሚታማው። ግን ፐርሰናሊ አንተን ነው መጠይቅ፣ ያገኛቸው ሰዎች አሉ? አዎ የለም ልትለኝ ትችላለህ። እንግዲህ ቅድም እንዳልኩ እንቅስቃሴው ሰፊ ነው። የተሳተፉ ሰዎች በሺዎች እና በመቶ ሺዎች በሚሊዮኖች የሚቆጠሩ እጅግ ንብረታቸውን ያጡ አካል ጉዳት የደረሰባቸው ማለት ነው። አሁን ለምሳሌ እኛ እስር ቤት እያለን በተለያየ መንገድ ልጆቻቸውን ያጡ ቤተሰቦች አሉ። እነዚህ ቤተሰቦችን ሰፖርት ለማድረግ ፕሮጀክት ነድፈው ቤት እስከ መስራት የስራ ማቋቋሚያ እስከ ማድረግ ለተወሰኑ ሰዎች ተደርገዋል። ከዛም አልፎ እኔም በአካል ሄጄ የጎበኘኋቸው አሉ፣ ክፍለ ሀገርም ማለት ነው። እንዲሁ ሲያስተባብሩ ከነበሩ ወንድሞች ጋር ያን ብቻ ሳይሆን እኔም እንደ አንድ ሰው ካለኝና ከምችለው ህይወታቸውን ላጡ ሰዎች የተወሰነ አማውንት ኦፍ ገንዘብ ፐርሰናሊ ኮንትሪቢዩት ለማድረግ የሞከርኩበታል። እንደሚታየው ሂደቱ ሰፊ ነው። እያንዳንዱ ሰው ለአህመዲን ብሎ አይደለም የታገለው፣ ኦር ለኮሚቴ ብሎ አይደለም፣ ሃይማኖቴ ነው ዲኔ ነው መብቴ ነው ብሎ እንደ ተቋም ቋሚ በሆነ ሜካኒዝም ሜምበሮቼ ምናምን ብለህ ሄደህ የምትለው አይደለም። የታሰረ ሰው አለ፣ የተገረፈ አለ፣ እኛም የዛ አካል ነን። በዚህ ሂደት ውስጥ ስንሄድ ሂደቶች በባህሪ ሁልጊዜ በአንድ አይነት ፌዝ አይቀጥሉም። በአንድ አይነት መንገድ ደግሞ አብሮህ የነበረና በጊዜው ትክክል አይደለም ብሎ ተቃውሞም ሪአክት አድርጎ ማድረግ የሚችለውን አድርጎ ለውጥ እንዲመጣ ኢትዮጵያ ውስጥም ትልቅ መሰረት መጣል ውስጥም ኮንትሪቢሽኑ አለ። በዚህ ሁሉ መሃል ትርጉም አጥቷል ትግሉ ማለት አይደለም። ዳይሬክትሊም ደግሞ ሶስቱ ጥያቄዎች ወይ አራቱ ጥያቄዎች ለብቻ አይደለም። ኢትዮጵያ ውስጥ ሰላማዊ የመብት ትግልን ሂደት ለሌሎች ከማሳየት አንስቶ የነበረው በዳይና አምባገነን መንግስት ጫና ውስጥ እንዲገባና ራሱ ፖሊሶችን እንዲቀይር መጨረሻ ላይም ለመጣው ሀገራዊ ሪፎርም መደላድል በመፍጠር ደረጃ የራሱ ኮንትሪቢሽን ነበር። ሰዎች በየንያቸው ልክ ባደረጉት ሲሳተፉ ምን እናይተው ነው የሚለው አላህ የሚያው እንዳለ ሆኖ በሂደቱ በባህሪው የሚንደባደብ ነገር ለምሳሌኛ ከእስር ቤት ስንወጣ መጨረሻ ከቀረነው ከ17 ኮሚቴ አባላት ውስጥ አራት ሰዎች ነው ያወጣነው። ከኛ በፊት አንድ አመት ሁለት አመት ቀድመው የተፈቱ አሉ። መጨረሻ 5 አመት ከ7 ወር ቆይተው ከወጡት መሃል አራቶቹ መሃል አንዱ ነኝ። እኛ ስንመጣ ኦልሬዲ ፐብሊክሊ ሲደረጉ የነበሩ ተቃውሞዎች የተለያየ አቅጣጫ መልኩን ለውጦ ኢትዮጵያ ውስጥ እየተደረገ ባለው ሂደት ውስጥ ሰፖርት የማድረግ የመሳተፍ ሃይማኖታዊ ችግሮቻችንም የሚፈቱት ፖለቲካዊ ችግሩ ሲፈታ ነው በሚልም ሀገር ውስጥ ሲደረጉ በነበረም ሂደት ሲሳተፉ የነበሮችም ይሁን ድምጻችን ይሰማም በቀጥታ እንዲህ አድርጉ የሚል ከዚህ በፊት ሲያደርጋቸው በነበረ አቅጣጫ የሚሰጥበት ሁኔታ አልነበረም። ስለዚህ የተበደሉ ሰዎችም የታሰሩ ሰዎችም ህይወታቸውን ላጡ ሰዎችም ህብረተሰቡ ራሱ በተለያዩ ነገሮችን አድርጎ የተለያዩ ድጋፍም ይሁን አብሮነትም ይሁን የማገዝም ነገሮች ተደርገው ካለፉ በኋላ ነው እኛ የወጣ ነው። እንደዛም ሆኖ በምንችለው ያህል ኮንትሪቢዩት ለማድረግ ሙከራ አድርገናል። ግን ጉዳዩ ዋናው አጀንዳ ላይ ነው ማተኮር አለብን ወይስ በአጀንዳው ሂደት ላይ ኮስት ለከፈሉ ሰዎች ነው ብንል፣ አንደኛ የተፈጠረ ሀገራዊ ለውጥ ኤንቫይሮንመንታዊ የፖለቲካም ይሁን አጠቃላይ የተቀየሩ ሁኔታዎች አሉና በዚህ ውስጥ ሲሳተፍ የነበረ ግማሹ ሰው በቃ የምችለውን ኮንትሪቢዩት አድርጌያለሁ ከዚህ በላይ ሶሪ ብሎ ዳር ያዘ አለ።
በቃ ከዚህ በላይ መሄድ ትክክል አይደለም ዋጋ ያስከፍለናል ብሎ ይቆማል። በቃ የሚችለው በዱአም በገንዘብም በሐሳብም መደገፍ ነው ብሎ ሲሰጠፍ ይነበራል። ስለዚህ እኛን እስር ቤት አሳስሮ ዝም አለ በሚል ቁጭት ተሰምቶ በዱአም በምንም ሲጨነቅ ይነበራል። የኛ መፈታት ደግሞ እንደ እፎይታ በቃ ምክንያቱም ከሞራል ተጠያቂነትም ከሃይማኖታዊም ይሁን ከታሪክ ተጠያቂነትም ብሎም ሲያስቡ የነበሩ በርካታ ህብረተሰብ ክፍሎች አሉ። ልክ ነው። እንዲህ ባሉ ሂደቶች ያው በዘላቂነት ማስተዋወሻም ይሁን ለተደረገው ነገር ኮንትሪቢዩት ሊያደርግ በሚችል መልኩ ሂደቱ ሰዎችን ታሪክና አጠቃላይ ነገሮችን በመመዝገብ ፋይሉ ላይ ምን ሆነ የሚለውን ኦፊሻል ሆነ መንገድ አልተቋጨም። ኦፊሻል በሆነ መንገድ ማለት ነውና ቢሆን ጥሩ ነበር። ይሄ ባለመሆኑ በአንድም ይሁን በሌላ አቅጣጫ ሰፖርት ማግኘት ይገባኝ ነበር ኦር ከዚህ በላይ እንዲነበርኩ ምን አንዳንዶቹን እኛም አናውቃቸው። ምክንያቱም እኛ የትክክል ነው ብለን ያመነውን ከመንግስት ጋር ስንነጋገር ነበር። እኔም ደግሞ የኢትዮጵያ ሙስሊሞች የመፍትሄ ፈላጊ ኮሚቴ ቃል አቀባይ ነበርኩኝ። በጊዜው ከተለያዩ ሚዲያዎች ጋርም ኢንተርቪው ስሰጥም ምንም ነበርና በዛ ጊዜ ውስጥ እኔም ማላውቃቸው እኔም የሚያውቁ ብዙ ሰዎች አሉ። በሚሊዮን የሚቆጠሩ ሰዎች ያውቃሉ ያውቁኛል። እኔም ማውቃቸው ሰዎች ግን ጥቂት። ከዚህ አንጻር ማን ምን አደረገም ሙሉ ለሙሉ ማወቅ አልችልም። በጥቅሉ ግን ተንጠባጠበ ለተባለው ያው የሂደቱ ባህሪ ነው። የሂደቱ ባህሪ ብቻ ሳይሆን በአጠቃላይ በመናይበት ጊዜ በአንድም ይሁን በሌላ አቅጣጫ የተሻለ ነገር እንዲመጣ ዋጋ ከፍሏል። ዋጋ የከፈሉለት ነገር በከንቱ ቀርቷል ወይስ አልቀረም የሚለው ነገር ሞር ከዋጋው ከከፈሉ ሰዎች በላይ ትልቅ ነው። ዋጋ የምትከፍለው ያ ዋጋ የምትከፍለው ነገር ከከፋዩ በላይ ሆኖ ሲገኝ ነው። ሰዎች ህይወታቸውን፣ ገንዘባቸውን፣ ንብረታቸውን፣ አካላቸውን ያላቸውን ነገር ሁሉ የሚሰጡት ያ የሚሰጥለት ነገር ከነሱ በልጦ ሲገኝ ነውና ከዚህ አንጻር ያ ቦታ ማግኘት አለበት። ይሄንን ስል ግን እነሱ ቦታ ያስፈልጋቸው የሚያልኩ አይደለም ማለት ነው። ጥሩ። በዚህ አሁን ባለው የቀድሞ መጅሊስ ላይ አድራ ሲሰጥ ቤተ መንግስት እንደነበር ካውቃለሁና አዲሱ መጅሊስም ምርጫ ሲካሄድ በታዛቢነት ነበርክ። በታዛቢነት በነበርክበት ወቅት ይሄ ምርጫ ታሪካዊ እንደሆነ ያንተ ምስክርነት አለ። ከዛ ጎን ለጎን ደግሞ አዲሱ መጅሊስ ይሄ ከአዲሱ መጅሊስ አመራር ጋር ህዝበ ሙስሊሙ በጋራ እንዲቆም እንዲሁም ጥሪ አቅርበሃል። ይሄ ምክንያት ይኖር ይሆናልና ምክንያትን ትነግረናለህ ዛሬ ወይስ የቀድሞ መጅሊስ ላይ ጥላቻ አለ አንተ? ሄለኛ የቀድሞ መጅሊስን እኮ የመረጥነው እኛ ነን። ልክ ነው። ስለዛ ነው ያነሳው ጥያቄ። የመረጥናቸው እኛ ነን። የሸራተኑ ጉባኤ አጸደቃቸው እንጂ እጅ አውጥቶ አልመረጣቸውም። እነሱ ይሄኛውን እኛን መረጥንም። እኔም ታዛቢ ነኝ። ሰው ነው የመረጠው በየክልሉ ማለት ነው። የዛኛውን ግን ቁጭ ብለን ማን ይሄን ትራንዚሽን ሊመራ ይችላል፣ ማን ተቀባይነት ሊኖረው ይችላል ብለን እያንዳንዱ 26ቱ ሰዎችና 7ቱ ቦርድ ላይ ውይይት አድርገን ለአንድነት ሲባል ትራንዚሽኑን ከመምራት አንጻር፣ የተለያየ ሪፕሬዘንታቲቭ ሪፕሬዘንቴሽን አንጻር እነዚህን ሁሉ ግምት ውስጥ በመክተት ነው እነዛን ሰዎች የመረጥነው። ሸራተን ጉባኤን ካየህ ጥሪ ማለት ስማቸው ሲነበብ የተመረጡ ሰዎች አያውቁም፣ ተሳታፊም አያውቅም። ግን የሸራተን ጉባኤ ግን በደስታ ተቀብሎ አጸደቃቸው። ስለዚህ ሌጋል ሆኑ። እንደ አንድ እንደ ተሳተፈ ሰው ከመጀመሪያ በመጅሊስ ጉዳይ ላለፉት 5 ዓመት ከ7 ወራት ታስሮ እንደተፈታ ሰው ኦልሞስት ላለፉት 15 ዓመታት በመጅሊስ ጉዳይ በቅርብም በቀጥታም በተዘዋዋሪም እንደተሳተፈ ሰው በ1999 ጀምሮ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ውስጥ በቀጥታ ተመራጭ ወይንም ተቀጣሪ ሆኜ ባልገባም የተሻለ ነገር መስራት እንዲችሉ ከማገዝ አንስቶ ለምሳሌ የኢትዮጵያ ሚሊኒየም በሚከበርበት ጊዜ 1999 ላይ የአዲስ አበባ እስልምና ጉዳዮች ምክር ቤት የሚሊኒየም ሴክሬታሪያት ጽህፈት ቤት ውስጥ አባል ነበርኩ። እዛ ጋር መጅሊስ የተሻለ ቁመና እንዲኖረው የተሻለ ስራ መስራት እንዲችል ያለምንም ክፍያና ያለምንም እንትን በነጻ ፍቃድ ኮንትሪቢዩት ለማድረግ ብዙ ልፋት አድርገናል፣ ብዙ ሙከራዎች አድርገናል። ከዛም አልፎ በተለያዩ መድረኮች መፍትሄ አቅጣጫዎችን ከመጠቆም በመጽሔትም የሙስሊሞች ጉዳይ የሚባል መጽሔት ነበረ። ከ2002 ጀምሮ መጽሔቱ ላይ በቀጥታ ከመጽሔቱ መስራችነት አልፎ የሙስሊሞች ጉዳይ ቲም ውስጥ ይሄን ችግር ከማጥናትና በርካታ በሺዎች የሚቆጠሩ ዶክመንቶችን በማገላበጥ የመጅሊስን ችግር በቅርበት እንደሚያውቅ ሰው አሁን በተፈጠረው በሀገሪቷ ውስጥ በመጣው የፖለቲካ ለውጥና የመንግስት ለውጥ አለ ብለህ ታምናለህ? ለውጥ
አለ ፐርሰናሊ እሱም በዝርዝር ማውራት እንችላለን አለ ለውጥ አለ ብለ ታምናለህ አምናለሁ ግን ለውጡ ስኬሉ ስኬት ድረስ ነው የተለወጠው ምንድነው ያልተለወጠው ምንድነው ዝርዝር እንጂ ቢያንስ እኮ ኢህአዴግ በብልጽግና ተቀይሯል ለውጥ ነው ሌላው ቢያንስ ምንም ማለት ነው ግን በፖለቲካ ፍሬም ካየኸው ዝርዝሩ እድል ሰጠ ከእንትን ካወራ እሺ በኋላ ላይ ነውራው አለ ይሄኛው ነው እንቋጭ እሺ እና በዚህ ሂደት ውስጥ በመናይበት ጊዜ አጠቃላይ እነዚህን ሰዎች እንዳመጣ ሰው የተፈጠረውን መልካም እድል ተጠቅሞ የኢትዮጵያ ሙስሊም ለዘመናት ሲጠየቃቸው የነበሩ የመብት ጥያቄዎችን መስመር አስይዘው የኢትዮጵያ ሙስሊሞች ጉዳይ ከማህበራዊ ሚዲያና ከግለሰቦች ተጽዕኖ ወጥቶ በህግና በመመሪያ የሚመራ ተቋሙ አባት ሆኖ የሚያስተናግደው የልማትም የሰላምም የበረከታ ሃይማኖታዊ የመብት ጥያቄዎችንም የሚመልስ ተቋም እንዲሆን ሙሉ ኦፖርቹኒቲ በእጃቸው ተሰጣቸው ሙሉ ስልጣኑም ተሰጣቸው በአዋጅም ጭምር ታግዘው የሚገባቸው ስራ አልሰሩም እርስዎርስም ቢዚ ሆኖ ስለነበሩ አሃ እናንተ እኮ የ17ቱ የመፍትያ አፈላላጊ ኮሚቴ አንደኛው ጥያቄ ነበረው መንግስት ጣልቃ ይግባ በሃይማኖታችን ላይ የሚል ነበር አሁን ሲገባ ለምዝማላችሁ ታዲያ ጥሩ እንግዲህ ኦርዲ ያስታረቀው እሱ ነው ብዬ ነው ትውዱኛላችሁ ወይ ብሎ ያስታረቀበትን መንገድ ይያዩ ስለነበረ አው እዚህ ላይ አንድ ነገር ማንሳት አለብን የሽኛውም ሀገር ከመንግስት ውጭ መሆን አይችልም ከመጅሊስም ሆነ ቤተክርስቲያንም ሆነ ዋቴቨር ግን በምን መልኩ ነው ጣልቃ ይገባው ነው አንዳንድ ሀገራት ላይ ፍቃድ የሚሰጠው አካል ኢንዳይሬክትሊ ኮንትሮል ያደርጋቸዋል ፍቃድ የሚሰጠው አካል ሌላ ሀገራት ላይ ደግሞ የራሱን ምን እየሰሩ ነው በሚል በደህንነት ክትትል በማድረግ ኮንትሮል ለማድረግ ይሞክራል የትም ሀገር ብትወስድ መንግስት ሙሉ ለሙሉ በምንም ጉዳይ እናንተ የተለየነን በሚል ተቆራርጠ መኖር አትችልም ቢያንስ የጋራ ሀገር አለን ኢትዮጵያ የጋራ ጉዳይ አለን የጋራ ህዝብ አለን ሙስሊም የህብረተሰብን ክፍል መجلس ዶክልም መንግስት ደግሞ ይሄ ህዝብ የሱ ህዝብ ነው ስለዚህ ከመንግስት ጣልቃ ገብነት ነፃ ሊሆን አይችልም ነው ጣልቃ ገብነት ብለን ስንቀውም መንግስት ጣልቃ ገብቶ ይሄን ሃይማኖት ተከተል ይሄን አትከተል ይሄን አድርግ ይሄን አታድርግ የማለስ መብት ሊኖር አይገባም ኦልዌይስ ይሄ በዚህ ደረጃ ከመጣ ዛሬ እኔ የምፈልጋቸው አይነት ሰዎች እንኳን ቢመጡ መስመሩ ልክ አይደለም መንግስት ግን ህግ የሚያስከብረው ለምሳሌ መجلس ላይ ችግር ተፈጠረ እሳት ተነሳ አይማኑን ተቋም ስለሆነ እና ይመለከተኝም አይልም ገብቶ ያጠፋል ያን ብቻ አይደለም ተጣሉ ሙስሊሞች ጸብ ተነሳ የሰው ህይወት ይጠፋል ንብረት ይጠፋል ምንድን ነው ብሎ ሰላም መብረድ አለበት መجلس ለምሳሌ ደንብ አለው መመሪያ አለው ይሁን አካል ከደንብና መመሪያ ውጭ ተቋሙን ሃይጃክ አድርጎ በጉልበት ከህብረተሰቡ ፍላጎት ተቃራኒ ቢሄድ መجلس ሰራዊት የለውም ፖሊስ የለውም ህግ አስፈጻሚ የለውም መንግስት ነው ያለው በህግና ስርዓት ውጭ የሆነ አካል ቢመጣ የሃይማኖት ተቋም ቢሆንም በህጋቸው መሰረት ተዳኙ ብሎ በህጋቸው መሰረት እንዲዳኙ ሁኔታዎችን የማመቻቸት ይተበገበታል ኢቭን ሰዎች ቢጣሉ አይመለከተኝም የሃይማኖት ተቋም ነው አይደል እሳት ተፈጥሮ ዝም ብሎ እንደማያየው ይሄ ችግር ሃይማኖት ስለሆነ ሴንሲቲቭ ስለሆነ ብዙ ችግር ይፈጥራል ኢህአዴግ መንግስት በሙስሊሞች መሃል ያለን ችግር በመፍታት ሰንስ ወይንም ደግሞ በመገዝ ደረጃ ቢመጣ ችግር የለው የፌደራል ጉዳዮች ሚኒስትር የነበሩት ዶክተር ሽፈራው ምክትል የነበሩት አቶ እንትናው ስማቸው ዘነጋውኝ ሌሎቹም ሲሰሩት የነበረውን ነገር ምንድን ነው ስትል ይሄን አይነት አስተሳሰብ ያለው ሰው ኢማም ሊሆን አይገባም ማን ይያለ ያለው መንግስት ማን ነው ስፖንሰር ያደረገ ያለው መንግስት ነው ስልጣናውን ያዘጋጀው ማን ነው ማን ነው ሰነዱን ያዘጋጀው ማን የት ነው ስልጣናው የሚሰጠው በመስጊድ አይደለም በጅማ ዩኒቨርሲቲ በአዋሳ ዩኒቨርሲቲ በኮተቤ በመራን ኮሌጅ በሰንዳፋ ፖሊስ ኮሌጅ ማን ነው የሚጠብቀው ፌደራል ፖሊስ ማን ነው የሚያግዘው ደህንነት ይሄን አልሳተፈም ያሉትን በግድ ያስፈራራ ያለው መንግስት ታዲያ ምንድነው መንግስት ሃይማኖት ውስጥ ገብቶ ባሉታዊ መንገድ ሄዷል የኢትዮጵያ እስልምና ጉዳዮች ጠንካራ እንዲሆን ህብረተሰቡ የሚፈልገው ነው የመስጊድ ጥያቄ ብትሄድ መንግስት ጋር ነው የምትሄደው ይሄን አስተካክ መንግስት ነው ከመንግስት ነፃ ሆነ መኖር አትችልም ላስታርቅ ችግራችሁን ልፍታ ላግዝ ብሎ ከመጣ በዚህ ቀን ስሜት ከሆነ እኔ ሁልጊዜ አልቀወም መቃወም ተገቢ አይደለም የጋራ ህዝብ አለና ቢጣሉ የሱ ሰላም ነው የሚደፈረሰው ልማቱ ነው የሚበላሸው በዚህ መልኩ ውስጥ ገብቶ ግን በዳይሬክትሊ ይሁን ኢንዳይሬክትሊ የሆነን አካል አግፉት የሆነን አካል አቅርቡ እኔ የፈለገውን አድርጉ ብሎ በማስገደድ ሴንስ ከመጣ ለሁላችንም አይጠቅምም ለምንድን ነው መجلسን ለማስተካከል በቃ መፍትሄው እኔ መንግስት መሆን አለብኝ ይመጣል ለምን መንግስት ስልጣን ስላለው ያንተስ ገብቶ አንተ መስመር ያዘ አንተ አትያዝ አይነት አፕሮች ውስጥ ከሄደና ችግር የሚፈጠር ከሆነ መፍትሄው መجلس ጋር ሳይሆን መንግስት ጋር ነው ስለዚህ ትግል የሚሆነው ምንድነው መንግስቱን ራሱን ይያዛል ያ ደግሞ
የሆነ ቡድን መንግስት ነው ደማያዚ ኢንቴንሽን ይላል። መንግስት በቀጥታም ይሁን በተዘዋዋሪ የኢትዮጵያ መንግስት ነው። የኢትዮጵያ መንግስት ደግሞ የሆነ ቡድን ሚይዘው ሚቆጣጠረው ሳይሆን የኢትዮጵያውያን ሆኖ በሃይማኖቶች በተወሰነ ርቀት ላይ ሆኖ አውንታዊ ሚና በሚፈልግበት ቦታ ኢንቮልቭ ያደረገ የራሱን ስራ በሚሰራ በልማት ጉዳይ፣ በሰላም ጉዳይ፣ በሀገሪቷ መልካም ኢሜጅ ቢልድ በማድረግ ጉዳይ፣ ዜጎችን ሰላምና የተረጋጋ እንዲሆን በማድረግ ጉዳይ አብሮ ቢሰሩ ምን ኤችአይቪ ኢትዮጵያ ችግር ምንድን ነው? ሃይማኖት ተቋማትና መንግስት አብሮ ቢሰሩ መልካም ዜጋ መፍጠር አለ። መልካም ዜጋ ለመፍጠር መንግስትም ቤተክርስቲያንም መስጊድም አብሮ ቢሰሩ ምንም ችግር የለውም። ልማት ነው። ህብረተሰቡ ሀገሪቷ ደህና ናት። ከድህነት እናውጣ ቢል በሃይማኖታቸው መልኩ አማካኝነት ሰዎች ራሳቸውን እንዲችሉ ከጥገኝነት እንዲወጡ ሀብትን እንዲያፈሩ ቀስቀሱልን፣ አስተምሩልን። ሴኩላሪዝም የተለያየ ሀገር ላይ ልዩነት አለ። አንዳንድ ሀገራት ላይ ሴኩላሪዝምን ብትወስድ የፈረንሳይ አይነት ሴኩላሪዝም አለ፣ የህንድ አይነት ሴኩላሪዝም አለ፣ አሁን ሙዲ የሚባለው ሰው ከመምጣቱ በፊት የነበረውን የአሜሪካ አይነት አለ። ሴኩላሪዝም የፈረንሳዩ አይነት ሃይማኖትና መንግስት ሙሉ ለሙሉ ይቆረጡ፣ ግንኙነት አይኖራቸው፣ ይሄ እንደውም ሃይማኖት ጎጂ ስለሆነ ፐብሊክ ስፌር ላይ አይታይ ብሎ የሆነ ኮርነር ውስጥ ለመክፈል ይፈልጋል። የአሜሪካ አይነቱ ነው ኒውትራል ይሁን ብሎ ዳር ለማስያዝ አንተም በራስህ እኔም በራሴ አለ። ከዚህ በፊት እንደነበረው አይነት ምንድን ነው ሴኩላሪዝሙ? የአሁኑ መሪ ከመምጣቱ በፊት ህዝቡም መንግስትም ፓርቲዎችም ሃይማኖት ተቋማትም አንድ ሀገር ነው በጋራ ያለን። አንድ ሀገር ብቻ አይደለም አንድ ዜጎችን ነው። አሁን የኢትዮጵያ ፓርቲዎችን ውሰድ። የኢትዮጵያ እስልምና ጉዳዮች ስትል እዚህ ውስጥ ሙስሊሞች አሉ። ሙስሊሞች ስትል ኦሮሞ አለ፣ አማራ አለ፣ ትግሬ አለ፣ ሁሉም ብሔር አለ። ለኦሮሞ የቆመውን ስትል ይህንኑ ህዝብ ነው መልሶ የሚያናገረው። በብሔር ያልቆመውን ብትወስድ ይህንኑ ህዝብ ነው። የጋራ ህዝብ አለን። የሃይማኖት ተቋም የተሻለ ዜጋን ለመፍጠር ጥረት ስለሚያደርግ መንግስት የሃይማኖት ተቋማት ትምህርት ቤት ቢኖራቸው፣ መሬት በነጻ ቢሰጣቸው፣ ትምህርት ቤታቸው ቢጠናከር፣ ታክስ ባያስከፍላቸው፣ ማስከፈል ብቻ ሳይሆን ኤክስትራ ማይል ሄዶ ቢያግዛቸው ጥሩ ዜጋ ይፈጥሩልኛል። ጥሩ ዜጋ ተፈጠሩ ማለት ሀገርን ሰላም በማድረግ ደረጃ፣ ሀገርን ስቴብል በማድረግ ደረጃ ይጠቅማል። የሃይማኖት ተቋም ሰዎች ከኤችአይቪ የሚሆን ከአጠቃላይ በሽታዎች እንዲከላከሉ ቢያስተምርልኝ ታሞ መንግስት ጋር የማሳከም የሆስፒታል የተለያዩ ነገሮች የሚወጣው ወጪ ይቀንሳል። ስለዚህ ቢተጋገዙ ፕሮብሌም የለውም በዛ ደረጃ። እና የኢትዮጵያ ሴኩላሪዝም ኢትዮጵያን መምሰል አለበት። ኢትዮጵያን መምሰል ብቻ ሳይሆን የጋራ ጥቅም አለን። የትኛውም መንግስት ቢመጣ ለብቻ መሄድ አይችልም። የሃይማኖት መሪዎችን ትቶ፣ የባህል መሪዎችን ትቶ፣ የጎሳ መሪዎችን ትቶ ኢንፍሉዌንሻል ለምን አንድ ላይ ነው ያለ። ግን እዚህ ጋር አንድ ጥያቄ ላንሳለን። ለምሳሌ የቀድሞ መጅሊስ ላይ በነበሩ አመራሮች እንግዲህ ለሶስት ተኩል ዓመት ያህል ከፍተኛ በሚባል ሁኔታና ጥረት የሚፈለገው ነገር አልተሳካም። እሺ ላለፉት ሁለት ወራት በተደረገ ጥረት ውስጥ ግን አዲስ የምንላቸው የመጅሊስ አመራሮች ኦፊሻል የሆነ የመጅሊስ አመራር ተመርጧል። እንዴት ሊሳካ ቻለ ብለህ ታስባለህ? ይሄኛው እዚህ ጋር አንድ ነገር ማንሳት ያስፈልጋል። እሺ አሁን ባለፉት ጊዜያቶችም ቢሆን የመጅሊስ ጉዳይ የሙስሊሞች ጉዳይ ነው። ዛሬም ቢሆን የመጅሊስ ጉዳይ የሙስሊሞች ጉዳይ ነው። በዚህ ሂደት ውስጥ በአንድም ይሁን በሌላ አቅጣጫ ይሄ ችግር መፈታት ለመንግስትም ለዜጎችም ለሁላችንም የጋራ ጉዳያችን ነው። ባለፉት ዓመታት የመጅሊስ ችግር የመጡ ወደ ቦታው የመጡ የመጅሊስ አመራሮች ለስድስት ወር ሲመጡ ሁላችንም አብረን የሰማነው ነው። በሂደት ግን ይህን ነገር መስራት አልቻሉም። ስድስት ወር አልቻላችሁም በሚል እኛ ሞተን አልተቃወምናቸውም። ለምን? በተለያየ መንገድ ባቀድከው መሰረት አይሄድም። ነገሮች አንዳንዴ ይራዘሙ ይችላሉ። ዋቴቨር ፕሬዠር የማሳደር ሂደታችንም በማገዝ ሴንስ እነሱን በማጠናከር ከጎናቸው ሆኖ የሚፈልጉትን እንዲያሳኩ በማድረግ እንጂ ወጥተህ በመተቸት አይነት ሴንስ አልነበረም። ለምን? የመጡበት ነገር እንዲሳካላቸው ስለምንፈል ቢሳካላ ሁላችንም። ስድስት ወር ብለን ስንል በስድስት ወር አልቻላችሁም እና ውረዱ ብንላቸው እዚህ ኤግዛክትሊ ስድስት ወር ጠብቀን ሌላ ደግሞ ስድስት ወር የሚፈልግ ሊመጣ ይችላል። ስለዚህ ያንንም ከምናመጣ ለምን በምንችለው አንሞክርም? መስመር እየሳቱ ቢሆንም ቀርበን በማማከር እርስ በርስ ፕሮብሌም ሲኖር በሽምግልና በማድረግ በተለያዩ አቅጣጫ የመንግስት አካልም እኛም ብዙ ጥረቶች አድርገናል። እነዚህ ጥረቶች ሞሮፍ ያሉ ሰዎች እንዲሳካላቸው ማገዝ ነው። ፋይናሊ ግን ይህን ጉዳይ የመስራት ኢንቴንሽኑን አለመኖር ስናይ የመጡበትን ነገር ትቶ ዘላቂ መሆን አይነት ፍላጎቶችን እና ጭራሽ ስድስት ወር የሚባልም ነገር የለም በቃ እኛ ነን መሪው፣ እናንተ መፍትሄ ፈላላጊ ኮሚቴ ነበራችሁ፣ የጠን ኮሚቴ ነበር፣ ዛሬ የላችሁም፣ እኔ ነኝ፣ ዝም በሉ በቃ አይነት
በግልጽም በዘዋዋሪ መንገድ ሲመጣ ይሄ ነገር መፍትሄ ማግኘት አለበት። ዋጋ የተከፈለበት ነው፣ የተለፋበት ነው፣ ብዙ ነገር የሆነበት ነው። እኛ ምርጥን ያመጣናቸው በእኛና በተለይ ደግሞ መንግስት በሽምግልና ገብቶ ጉዳዩን ለመፍታት ያመጣ አካል ቦታውን ሁሉ ይዤ ቀጥዬ ችግር ፈጥራለሁ ብሎ ማሰቡ ተገቢ ስላልሆነ ይህን ለማስተካከል በተደረገው ሂደት ውስጥ በአንድም ይሁን በሌላ አቅጣጫ ጉዳዩን ያልገባው ሰፊ ህብረተሰብ ክፍል አለ። በተደረጉ ሂደቶች በስፋት ነገሮችን እንዲረዳ ሁኔታዎችን አመቻችቷል፣ እድሎችን ፈጥሯል። መንግስትም ደግሞ እንደገና ወደ ሌላ ከመሄድ በሰላም ሚኒስቴር በርካታ ሽምግልና አድርጓል። የመንግስት አካላትን ብትወስድ ከጠቅላይ ሚኒስትሩ አንስቶ የተለያዩ የህብረተሰብ ክፍሎች ጋር ብዙ ጥረቶች ተደርጓል። መጨረሻ ላይ ጠቅላይ ሚኒስትሩ ቢቸግራቸው የሙፍቲ ሀጅ ዑመር እግር ጉልበት ሄደው ወድቀው ስማ የኢትዮጵያ ችግር ይፈታል፣ ዶክተር ጀለም ቤት ሄደዋል፣ ሙፍቲ ቤት ሄደዋል፣ ሙከራል። መጨረሻ ሲያቅታቸው የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፉን፣ የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት በጊዜው አቶ አደም ፋራ እና ዶክተር አህመድ ዲን የሳይንስና ቴክኖሎጂ ሚኒስትር የነበሩትን ኮሚቴ አዋቅረው እስቲ በቃ እኔ ስራም ይበዛል ተላይ አልቻልኩም ኦር ከዚህ በላይ እናንተ የህብረተሰብ ተወካዮች ስለሆናችሁ የህዝብ ተወካዮች ምክር ቤት አፈ ጉባኤ ፌዴሬሽን ምክር ቤት እንትን ስለሆነ ፈቶ ብለው በሽምግልና አመት ከምናምን ሙከራ አድርጓል። ነገሮች በውስጥ በኩል እንዲያልቁ ማለት አልሆነም። ስለዚህ ምንድን ነው መፍትሄው? መፍትሄው ይህን አመራር ወደ ቦታው እንዲመጡ ያደረገው አካል፣ እንዲመረጡ ያጸደቀው አካል የሸራተኑ ጉባኤ ተጠርቶ የፈለገውን ይምረጥ ነው። የፈለገውን ይምረጥ ተደረገ። ይሄ ሰፊ ጉባኤ ከመረጠ የመረጠው ጎን እኔ እቆማለሁ። ጠቅላይ ሚኒስትሩ ኦፕል ነው። እናንተ በስምምነት ከቻላችሁ በስምምነት የሆናችሁን ምረጡ፣ በስምምነት የማይሆን ከሆነ በድምፅ ብልጫ ምረጡ፣ ከዚህ ችግር አውጡን፣ ብዙ ችግር አለብን፣ ሀገር ከዚህ በላይ ወዳልሆነ አቅጣጫ መሄድ የለበትም ብለው እኔ በነበርኩበትም ጉባኤ ጨምሮ ብዙ ቦታ ተናግሯል። እነዚህ ነገሮች ሙከራዎች ረጅም ጊዜ ነበሩ እንጂ ድንገት ባለፉት ሁለት ወራት የመጡ አይደሉ። ስለዚህ መጨረሻ ላይ ምንድነው መንግስት ከየትኛው ወገን ይቁም ስትል መንግስት ከማንም ወገን መቆም የለበትም። መንግስት መቆም ያለበት ከህግና ከኢትዮጵያውያን ኢትዮጵያ ሙስሊሞች ፍላጎት ጎን እንጂ ያኛው ቡድን ይሄኛው ቡድን ያኛው ወገን ወደዚህኛው ወገን ጋር መቆም የለበትም። ስለዚህ አሁን ረክተሃል ማለት አሁን ባለው ነገር ስትታገለት የነበረው ነገር ሆኗል። ቅድም እንዳልኩ በመርህ ደረጃ ሆኗል። አሁን የሚገባን እኔም ሆነ እያደመጡን ያሉ ሁሉም አሁን ቦታው ላይ የመጡ ሰዎች ውጤታማ ስራ እንዲሰሩ ማገዝ ነው የኛ ሚና፣ ማገዝ እንዲሳካላቸው ማለት ነው እንጂ ዳይሬክትሊ ኢንዳይሬክትሊ ሌላ አጀንዳ ከመጅሊስ ጋር ተያይዞ አሁን ባለበት ነባራዊ ሁኔታ ውስጥ መነሳቱ ለእኔ ትክክል አይደለም። እሱን ጉዳይ ለመዝጋት ፈልጌ የተከበራችሁ አድማጮቻችን፣ እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያ ነው። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገር ነው። ታምራት ድምፀ ተአቅቦ እንዲያደርግ ያደረገው አንድ ጥያቄ እንዳለው ቅድም እየነገረኝ ነበርና እኔ ያው እንደምታውቀው በምታውቀው ነገር ላይ ማውራትና በማታውቀው ነገር ላይ ማውራት ይለያያሉ። በምታውቀው ጉዳይ ላይ እኔ ለጉዳዩ በተለይ በዚህ በመጅሊስ ጉዳይ ላይ ትንሽ ቅርበት አለ። እኔም እሱም ገብተን እዚህ የመጡ እንግዶችን እያናገርን ነበረ። ትንሽ ቅርበት አለ ብሎ ጊዜ ሰጠኝ ይመስለኛል። እሱን ነው አዎ፣ ልክ እንዳልከው ነው። ፐርሰናሊ ግን እሱ ጋር እንመጣለን። ፐርሰናሊ በሆኑ ነገሮች ማነሳለት ጥያቄዎች ይኖራሉ። አንተ አልኩት ይቅርታ፣ አንተ ችግር የለም። አድማጮች ተመልሰን እንመጣለን። መሸጋገሪያ ሰምተን ስንመለስ ግን የምናወራው ቀደም ሲል እንግዲህ አጠቃላይ የኢትዮጵያ እስልምና ጉዳዮችን በተመለከተ እስላማዊ ተቋማትን በተመለከተ የሙስሊሞችን ጉዳይ በተመለከተ ምን ይመስላል? ያንተ እጅ እስከየት ነበረ ያገለግል የነበረው? ከዚህ በኋላ ምንድን ነው የሚጠበቀው የሚለውን የመጨረሻ መልእክቱን እንሰማለን። ከዚህ በኋላ ግን አህመዲን ማውራት የምፈልገው እንደ ታሪክ ጸሐፊ፣ እንደ አንድ ንቁ ኢትዮጵያዊ አህመዲ ኢትዮጵያን የሚወዳት ሌሎቹ እንደሚወዷት በምላሱ ወይስ የእውነት ከልብ በመነጨ አስተሳሰብ ነው? ምክንያቱም ኢትዮጵያን ሙስሊሞች ከዛሬ 11 ዓመት በፊት እኔ እናንተ አንድ ቃለ መጠይቅ ቤስ ላይ አድርገን ነበረ። ኢትዮጵያን ሙስሊሞች ከ615 ከ1700 የሚለው መጽሐፍን የጻፍክበት ወቅት ላይ የመጀመሪያውን ኢንተርቪው ይመስለኛል እኔ እናንተ አብረን ያደረግነው እያየሁት ነበር፣ ከዛሬ 11 ዓመት በፊት ማለት ነው። እና እዛ ላይ ለኢትዮጵያ ያለህ ምልከታ፣ ኢትዮጵያኖች በታሪክ ሂደት ውስጥ የተፋለሰ ታሪክ አለን፣ በተለይ ወገንተኛ የሆነ ታሪክ አለን እና ያን ታሪክ ባላንስ ማድረግ ያስፈልጋል በሚል የጻፍከውን መጽሐፍ እያየሁ ነበርና የአህመዲን ጀበል ኢትዮጵያ ምን አይነት ናት?
የትኛዋ ናት የአህመዲን ጀበል ኢትዮጵያ? እሱ ላይ እንነጋገራለን። መሸጋገሪያ ሰምተን የተከበራችሁ አድማጮች በ011 5543316 መጨረሻው 19 አርጋችሁ ደውላላችሁ 6804 ላይ ቴክስት አድርጉ። ከ200 በላይ ጥያቄዎች መጥተዋል። እንዴት እንደምጠይቀህ አላቅም፣ ግን ጨምቅ ጨምቅ አድርገን ሐሳቦቹን ለማሳተፍ እንሞክራለን። መሸጋገሪያ ሰምተን ተመልሰን እንምጣ። ተመልሰናል የተከበራችሁ አድማጮቻችን፣ ከይመለከተኛል ጋር ናችሁ። ጥያቄ ሐሳብ ካላችሁ መጠየቅ ትችላላችሁ። የታሪክ ጸሐፊ ነኝ፣ ነጋዴም ነኝ፣ የሃይማኖት መምህርም ነኝ፣ በፈለጋችሁ ልጠሩን ትችላላችሁ ብሏል። ስለዚህ የእሱ መልካም ፍቃድ እስካለ ጊዜ ድረስ በፈለጋችሁ ጠርታችሁ ጥያቄ መጠየቅ ትችላላችሁ። አድማጭ አለን። ሄሎ ሄሎ፣ ማሚ እንደምን አለ? እንደምን አደራችሁ? አለሁ ሁሉ ሰላም። ኡስታዝንም እንግዲህ እኔም አንተ ያልኩኝ ልናገር፣ አንደኛ መሰለ በጣም የማደንቀው የምወደው እና እኔ በእምነት ጉዳይ ብቻ ሳይሆን በሌሎች ለተጨቆኑ ብሔረሰቦች አጠቃላይ ለመብት ጥሰት ያደረገው አስተዋጽኦ ትልቅ ቦታ ስላለኝ እና ያኛዋንም ጫፍ እስር ቤት ገብቶ ብዙ ነገር እስከ መፈደስ የደረሰ ሰው ነው እና በጣም አመሰግናለሁ። ያለኝን አድናቆት መጀመሪያ ይዘሰው በቃ አንተ እያልኩ ልቀጥል። በጣም ቀጥል፣ ምንም ችግር የለም። እና አህመዲን እኔ መጽሐፎችንም አይቻለሁ። እኔ ክርስትና እምነት ተከታይ ነኝ። ነገር ግን ታሪክ መቼም በጸሐፍት ዘንድ ወይ መጽሔት ወይ ጋዜጣ አይደለም መጽሐፍ። መጽሐፍ በስልጽት ተሻጋሪ ነው፣ በትውልድ የሚተርፍ ነው። ምንም የፖለቲካ አሳሳብ የሃይማኖት አሳሳብ ቢኖረውም ሰው በመጽሐፍ ላይ እውነታን መግለጽ እንዳለበት በአንተ አይቻለሁ። ይህ በዚህ ምስጋና ይገባሃል። ሌላው አሁን ያለውን እኔ ጥያቄ የምጠይቁ ፈልገው አሁን ያለው የኢትዮጵያ የፖለቲካ ሲቹዌሽን በተለይ ይህኛው አለ እኔም ለውጥ እንዳለ ከሚያምኑ ሰዎች መካከል ነኝ። ከዚህ ከለውጡ በኋላ የተከሰቱ አንዳንድ ሁኔታዎችን ነው። ለምሳሌ የተጨቆኑ የኢትዮጵያ ብሔረሰቦች ነበሩ፣ ሳይታድሚዎች ነበሩ። ያ ነገር ረጅም ጊዜ ሲንከባለል መጥቶ በከፍተኛ የህዝብ ለውጥ ይህኛው ለውጥ መጣ። እናንተም ግንባር ቀደም ሆናችሁ ከፊት ከፍላችሁ በከፍላችሁት መስዋዕትነት በተለይ አሁን መደቅ መፈልገው ኦሮሚያ አካባቢ ስላለው ነገር ነው። ዳይሬክት ስለሚመለከት ነው። አህመድ ይቅርታ አድርግልኝ። እና እዛ አካባቢ ላይ እንደምታውቀው አሁን ወደ ምዕራብ ወለጋም ወደ ሌሎችም የኦሮሚያ አካባቢዎች ህዝቡ የተረጋጋ አይደለም ሁኔታው ያለው ማለት አሁን ይሄኛ ወገን ነው ይሄኛ ወገን የሚለውን ለማለት ፈልጌ ሳይሆን የአለመረጋጋቱ ምክንያት እንደ አሁን ከለውጡ አንቅስቃሴዎች ከለውጡ እንቅስቃሴን ከሚመሩት አካል ጎደለ የምትለውም ካለ ከሌሎች ኃይሎችም ጎደለ የምትለው ነገር ካለ እና መሀል ላይ ሆኖ ምን መደረግ አለበት የሚለው የመፍትሄ ሀሳብ ዛሬ ከአንተ አንደረስ አስፋት ፈልጋለሁ። እና ያ ዳሪት ከፍተኛ ተጎጂ የሚሆነው ማህበረሰቡ ነው፣ ህብረተሰቡ ነው። ወለጋም ህዝብ፣ ጉጂም ይሁን አርሲም ይሁን ባሌም ይሁን ኦሮሚያ ላይ ያለው የጸጥታ ችግር መፍትሄው በተቻለ መጠን መንስኤውና መፍትሄውን በመጥቀስ አንተም የኦሮሞ ህዝብ የትግል እንቅስቃሴ ላይ ከዚህ በኋላ የሚኖሩት ተሳትፎ እንዴት ነው? እስካሁንስ እንዴት ነው? አክቲቭሊ እየሄድክበት ነው የሚለው ነው ለሌሎች አድማጮች ምድል ለመጠት ነው። ማሚን ግን እጅግ አድርጌ አመሰግናለሁ። በጣም ጥሩ ሰው፣ በጣም የምንፈልገውን አይነት ሰው ስለጋበዝከን እናመሰግናለን። ታንክ ዩ፣ በጣም አመሰግናለሁ። እሺ፣ የተከበራችሁ አድማጮች የምሰጣችሁ ደቂቃ ሁለት ደቂቃ ነው። ይመለከተኛል ያው የፕሮግራም ዝግጅት ክፍል ራሳችሁ ስለወሰናችሁ ማለት ነው ሌሎቹ ምድል ለመስጠት። ሀይ አህመዲን፣ በጣም ነው ምንወድክ። የመርካቶ ልጆች ሄኖክ ግርማ ነኝ ብሎሃል። ኡስታዝን ምጠይቀው ምንም የለም፣ ግን አድናቆት አለኝ። በጣም እንወዳሃለን፣ ኩራታችን የሚል መልእክትን መጥቶልሃል።
እንግዳቹ በጣም ጀግና ነው የሚል ደግሞ ኤም ብሎ ይላከልን። በ6804 ላይ የተላኩ ስልኮች አሉ። ሁላችሁም አክብሮታችሁን ስለገለጻችሁ ከልብ አድርጌ አመሰግናለሁ። አድማጭ አለን። ሄሎ ሄሎ። ጤና ይስጥልኝ። ጤና ይስጥልኝ። እንደምን አለ? አዎ አሎ። ሰላም። አልሐምዱሊላህ። እሺ። ሐሚድ ሳቅ እባላለሁ። እሺ። ቅድም ቴክኒሻናችሁ ለጨዋታ ጀምሬው መስመር ላይ ገብተህ ብታወራ የተሻለ ነው ብሎኛል። አመሰግናለሁ። እሺ። እንግዲህ እና አህመዲንን ቀደም ብዬ ነው ማውቃቸው። አወልያ ነበር የተማርኩት። ከአንደኛ እስከ 10 ክፍል አወልያ ተማሪ ነበር። ሁለት ደቂቃ ነው ያለህ። ጥያቄዎችን አጠራጠር አድርገ። አዎ አጠራጥ። ጥያቄ ብቻ ሳይሆን ቀደም ከጋዜጠኛ የተነሳው ምን ነበር? አብዛኞቹ በትግል ጊዜ የነበሩት ሰዎችን ብዙም ቫልዩ አልሰጣችኋቸውም፣ አሁን በራሳችሁ መንገድ እየሄዳችሁ ነው ብለህ ጥያቄ አቅርበህለት ነበር። ያ የኔ የግል አስተያየት ልስጥህና ከመስመር ወጣለኝ። እሺ። እኔ በወቅቱ ለምሳሌ በ2004 ላይ በዚሁ የድምጻችን ሰማ ትግል ምክንያት ተይዤ ነበር። ለእስር ተዳርጌያለሁ ለጊዜ ካንዴም ሁለቴ በአመቱ። ምንድነው እነሱ የነበሩበት ሁኔታ በጣም ከባድ ነበር። ያን የነበረውም ስራ ታቋለ አፋኝ ነው። ምንም አይነት አስተያየት መስጠት በማይችልበት ሁኔታ ትልቁን ድርሻ ይዘው እኔ በጣም ነው የሚገርመኝ በአጭር ጊዜ ውስጥ ከእስር ተፈተው እንደዚህ በነጻነት መንቀሳቀሳቸውና እነሱም ብለይ ማረግ አይቻልም። እነሱም ብለይ ማረግ ይከብዳል። ለምን እነሱም በጣም በከባድ ሁኔታ ላይ አልፈው ነው የወጡት። ስለዚህ ብዙ ሚሊዮን ህዝብ ነው ኢትዮጵያ ህዝብ ብዙ ችግር ሊደርስበት ይችላል። እነሱ ያንን ቫልዩ አልሰጠንም ብለ እነሱ መጠየቅ ከባድ ነው የሚሆነው። ስለዚህ የኔ አስተያየት በጥቅሉ ይገባቸውን ስራ እንደ ጥያቄ ይዘውት የተነሱትን ስራ ፍጹም ሰላማዊ በሆነ ሌሎችንም አካላት ሊያስተምር በሚችል መንገድ ሰላማዊ ትግል ምን ማለት እንደሆነ ብዙ መስክረዋል። ለምሳሌ በሌላም መተከታይ የነበሩ ወንድሞቻችን ይመሰክራሉ። ይሄንን በጣም ሰላማዊ ነው፣ ምንም አይነት ዳሜጅ አልፈጠረም። መንግስት የሚፈጥረው ዳሜጅ ነበር ያኔ ችግር ላይ እያደረሰ የነበረውና በጥቅሉ አሁን ለደረሱበትም ሰክሰስ እንግዲህ ምስጋና ነው ማቀርበው። በግልም ሰሞኑን ኢሜል አድርጌለት ነበረ። እንደ ወንድም ነው የምናየው። የግል ችግሮቻችንንም ሼር እናደርጋለን። ጥሩ አመሰግናለሁ። እሺ እሺ። ሌላ አድማጭ ካለ ማስገባት እንችላለን። አድማጮች ቱ ዘ ፖይንት ጥያቄ ካላችሁ ጥያቄያችሁን ብቻ ጠይቃችሁ እንድትወጡ ነው። አስተያየት ካላችሁ አድናቆታችሁንም አንድ ደቂቃ ስለማይጨርስ ወደ መጡልህ ጥያቄዎች ይሄዳለሁ። አህባሽ የሚል መጽሐፍ ጽፋል? ጽፌያለሁ። አለ አህባሽ የሚል መጽሐፍ? አህባሽ ነው ያለው። ስላላነበብኩት ነው እኔ ኖርማሊ መጽሐፉን። ምንድነው የመጣው ጥያቄ? አህባሽ ስለሚለው መጽሐፍህ ብዙ ማብራሪያ አንፈልግም፣ ግን አህባሽ የሚለው መጽሐፍ አህባሽ የሚለውን ካታጎሪ ሰርተህ እንደገና ስለ አንድነት መናገር አይቸግርም ወይ የሚል ጥያቄ መጥቶልሃል። እሺ፣ ከዚህ ልነሳ። አዎ፣ አህባሽ የሚለውን እኔ አይደለም የሰጠሁት። ዋት ማሚን አህባሽ? ምን ማለት ነው አህባሽ ማለት? አህባሽ ማለት ቤዚካሊ ሀበሻ ከሚለው ተርም ነው የመጣው እንደ ስያሜ። ግን ሼክ አብደላህ ሀረሪ ወደ ሊባኖስ ከሄዱ በኋላ 1981 እንደ አውሮፓ አቆጣጠር ጀምሮ ነው ይሄ ስም የመጣው። ኦልሞስት አንድ አመት ልጅ እያለሁ ማለት ነው፣ ተወልጄ አንድ አመት እያለሁ ነው ይሄ ስም ኦፊሻል የሆነ። ዌብሳይቶቻቸውን፣ መጽሐፍቶቻቸው፣ እነሱ የጻፉትም አጌንስት የተጻፈባቸውም ኢቨን ዌብሳይቶቹ እኔ ቅርብ ጊዜ ሪፈር ማድረግ የቻልኳቸውንም ጨምሮ ክሊር ነው፣ ምንም የታወቀ ነገር ነው። እንደውም ከዚህ ከመጽሐፍ በፊት አዲስ አበባ ዩኒቨርሲቲ አንድ ፕሮግራም ተዘጋጅቶ ነበረ 2000 ላይ ማለት ነው፣ የዛሬ 14 አመት። አህባሽ እንደ ወሃቢያ ኢንተርፕሬቴሽንስ ኦፍ ኢስላም በሚል ፕሮፌሰር ሀጋ ኤርሊች ፕሮግራም አቅርቦ እዛ መድረክ ላይ ነበርኩ ነኝ። ኦልሬዲ በጽሁፍም በምንም በምንም የሚታወቅና አዲስ ነገር አይደለም። አህመዲን አመጣው ብሎ የሚያስቡ ሰዎች ያው ዓለም ምን ላይ ነው ያለው፣ ጀማአው ምን ላይ ነው ያለው፣ እንቅስቃሴው የሚለውን ያላወቁ ሰዎችና ለመጀመሪያው ጊዜ ከአህመዲን አፍ ከሰሙ ካልሆነ በስተቀረ ሰዎቹም እኮ የሚያፍሩበት አይደለም። አንዳንድ ስሞች አልቀበልም አይወክለኝም ጀማአው ብሎ የሚል ስም አለ። ሰዎቹ ግን አውሮፓ ያለው፣ አሜሪካ ያለው፣ ሊባኖስ ያለው፣ ኢትዮጵያዊ ያለሆነውም የዚህ አህባሽ ሙቭመንት አባል ነኝ ብሎ ራሱን አይደንቲፋይ እንደ አንድ የሃይማኖት ሴክት ነው። አው እንደ አንድ የሃይማኖት ሴክት ነው። እንመለስበታለን። አድማጭ አለን። ሄሎ ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። ሰላም ነው። ደና ደና። ማንን በልክ ነው? ሰይድ ይባላል። እሺ፣ ጥያቄህን
ሰላም ነው? አለን አለን። አመዲል ጀብል እንደመጥይቀ ነበር አንድ ጥያቄ ያለ። ትችላለህ? ሰማሁ ነው ቀጥል። እስልምና አገር ማለት ምን ማለት ነው? አንዳንድ ሰዎች በአሁኑ ሰዓት ስለዚህ ነገር እያረጉ ስለሆነ ማለት ነው። እስልምና አገር ማለት ምን ማለት ነው? ከሸሪዓው አንፃር ማለት ነው። ጥሩ ሐሳብህ ገብቶናል። እናመሰግናለን። እሺ ሌላ አርባጭ ካለም መቀበል ትችላለህ። አብርሽ እየተዘራረበ እንደሄድ እኔ የማስተዋሻ ስላለ ያስቆየ ዛፍኩኝ ወንተው ያዝና እንዳል ዘነጋቸው ተሰጠኛለ። እሺ እሺ ቀደም ሲል የተነሳንበት ሐሳብ አህባሽ የሚለውን ኦሬዲ አሁን ሴክት ነው ብለ ነግረህናል። ከዛ ውጪ ግን ብዙ ማብራሪያ ብዙ ርቀት ስለሚሄድ ነው ሐሳቡን ብቻ ካወራ ነው ኦልሞስት አንድ ቀንም አይበቃንም። ግን ስለ አህባሽ ተናግረህ እንደገና ደግሞ ስለ አንድነት መናገር አይከብድም ወይ? እቺን ብቻ መልስልኝና ወደ ቀጣዩ ጥያቄ ሄዳል። እኔ አህባሽ እኮ ለምን ኖረ ወይንም የመኖሩ መብት የላቸውም ያልኩ አይደለም። እሺ ስንቀወምም ኢትዮጵያ ውስጥ በድርጅት ደረጃ አዲስ አበባ 3 ቁጥር ማዞሪያ ቶታል ጋር ከ1995 መጨረሻ ጀምሮ በድርጅት ደረጃ አለ። መብቱ ነው። ማንም ሰው የተቃወመው የለም። ለምን ኖረ ለምን ምን አገባንኛ? ሰው እኮ ክርስቲያንም አይሁድም ድንጋይ አምላኪ ምንም ሆኖ መኖር መብቱ ማን ይከለክለዋል? የሆነ ያለው የሆነን ሴክት ወስደ የኢትዮጵያ ሙስሊሞች ሁሉ ሊከተሉት ይገባል በሚል በመንግስት በአፈሙዝ ታግዞ ሲመጣ ነው ይሄ ነገር ልክ አይደለ። አህባሽ ይኑር አይኑርም አጀንዳ አይደለም። ተቋሙ ግን በዚህ መስመር መሄድ ማስገደድ ተገቢ አይደለም ነው ጥያቄው እንጂ የዛኛው ለምን ኖረ አይደለም። ስለዚህ ለምንድን ነው ስለ አንድነት የምታወራው ታዲያ? ይሄኛው ካለ ልዩነት አለ ብለህ ካልክ ስለ አንድነት ስታወራ የሱኛውን ኔግሊክት አድርገዋል። አንድነት እኮ የሚያስፈልገው ልዩነት ስላለ ነው እኮ እንጂ አሁን እኮ አንድነትና አንድ አይነትነትን መደባለቅ የለበትም። ሰዎች በአመለካከት በአስተሳሰብ በበርካታ ጉዳይ አንድ ቡድን ነን ያሉ ሰዎች ሚላያቸው በርካታ ማንነትና አቋሞች አላቸው። ግን አንድ እንዳይሆኑ ያድርጋል ወይ ነው? አንድነት አንድ አይነትነት አይደለም። አንድ አይነት እንሆን ሙስሊሞች ማለት አትችልም። ማንም ሰው ሊያደርግ አይችልም። ሰሃቦች የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃቦች የነበራቸው የአቋም ልዩነቶች ነው እኮ በኋላ ላይም አድገው የተለያዩ የሐሳብ ልዩነቶች ሆነው መዝሐብ ጭምር እንዲፈጠር መነሻ የሆኑት ይሄ ልዩነት ነው። ግን አንድ ህዝብ ነበሩ፣ ሙስሊሞች ነበሩ፣ አብረው ነበሩ። መስጊድ አለዩም ጀማ አለዩም በተለያዩ ጉዳዮች ላይ አስተሳሰብ ልዩነት አለ። አሁን ሙስሊሙ ጋም ስትመጣ ዘሴም ልዩነቶች ይኖራሉ። እስከ መልቂያም ይቀጥል ነገር አለ። ሰው እኮ በብዙ ምክንያቶች ሊለያይ ይችላል። አንድ ቤተሰብ ውስጥ ብዙ አይነት አመለካከት ያለዋል። ይሄ ናቹራል ነው። ስለዚህ የአመለካከት ልዩነት ስላለ አንድ አይነት እንሆን ሳይሆን ኮመን ጉዳዮቻችንን የጋራ ጥቅሞቻችንን አንድ የሚያረጉን ነገርን ይዘን በአንድ መስመር እንሂድ። ሁሉም ሰው ራሱ የሚለይበትን መብቱ ተከብሮለት እንጂ አንድ አይነት ነን እያልኩ አይደለም። አንድ አይነትም እንሆን አንችልማ። ምክንያቱም አንዳንድ ጉዳዮች ለሺህ ዓመታት አንድ አይነት መሆን አልተቻለባቸውም። ጥሩ ሰው የሚያሰምነውን ይዞ ቀጥለ በቃ ይቀጥላል ወደፊት። ጥሩ አድማጭ አለ። ሄሎ አሰላሙ አለይኩም። ወአለይኩም ሰላም። ሰላም ወራህመቱላህ። መምህር ፍጹም ከቢሾፍቱ ወይም ደብረ ዘይት እንደምን አለ? እግዚአብሔር ይመስገን ደህና ናችሁ? ሁሉ ሰላም፣ ሁሉ ሰላም። እኔ እንግዲህ በታሪክ ለመጀመሪያ ጊዜ ነው አህመዲን ጀበልን ሳዳምጠው ለመጀመሪያ ጊዜ ስታቀርቡት። እኔ ግን ያለፉትን 4 ዓመታት በቃ ዝም ብሎ ቁጭ አድርጎ ነው ያሳየን። ደንብ አድርጎ አንደበተ ርቱዕ ነው። በጣም ያምርበታል። የሚያውቀውን ነገር ነው የሚያወራው። እኔ ሙስሊም አይደለሁም፣ ስለ እስልምና ሃይማኖት ምንም እውቀት የለኝም። ምንም ግን ዛሬ በቃ የሆነ ሰመሪ እኔ እንደዚህ አይነት ሰው እንዴት እንደምወድ ልነግርህ አልችልም። እና ይሄ ነገሩ በጣም ተመችቶኛል። እና አንተን አንድ ነገር አውቀህ ስታስረዳና ስትንበዛበዝ እንደ ካድሬ ስትንበዛበዝ ያስታውቃል። እኔ አሁን እርግጠኛ ሆኜ የምነግርህ ታምራት አንተ ጋር ቁጭ ብሏል አይደል? እንደኔ እየተማረ ነው፣ እርግጠኛ ነኝ። ምክንያቱም ይሄ ፖለቲካል ሳይንቲስት አሁን አንዳንድ ነገሮችን ያያል። እሱ ይሄን ከምን አኳያ ነው እየተናገረ ያለው? እኔ አዳመጥኩት እንጂ አልሰማሁትም። በነገራችን እንደዚህ ያዳመጡ ሰዎች ቢደውሉ ደስ ይለናል። ደውሉ፣ ግቡና ቱ ዘ ፖይንት አቅርቡለት ለዚህ ልጅ። እኔ ግን በአባይ ዙሪያ ላይ ደግሞ ያው እንግዲህ እንደምታውቁት ነው እኔ እንዶ አንድ ቀን ደብረ ዘይት ስትመጡ ይዘኸው ስትመጣ አህመዲን ጀበልን እንደምንም ፈልገኸኝ መቼም አብረን ፎቶ እንነሳለን። እሺ እሺ። እኔ በጣም አድንቀዋለሁ። በቃ እኔ ሃይማኖቱ ምንም ይሁን ምን የሃይማኖት ውስጥ አስተያየት መስጠት አልችልም። ቢኮዝ አሜኖሰንት ግን በሱ አገላለጽ ግን
ፍጹም ረድቻለሁ። ለዓለማዊ ክብር ለመከላከያ ሰራዊታችን ኢትዮጵያ ለዘላለም ትኑር። አመሰግናለሁ። አሜን። በጣም ነው አመሰግነው። እሺ፣ ሌላ አድማጭ ካለ ማስገባት እንችላለን። አብርሽ አለ አድማጭ? እሺ፣ እንቀጥል። አገር እንደ እስልምና እምነት አለ አድማጭ? እሺ። ሃሎ ሃሎ፣ ጤና ይስጥልኝ። ጤና ይስጥልኝ። እንደምን አለሽ? አልሐምዱሊላህ አልሐምዱሊላህ። ምን እንስማ? ታሪ ባላለው መጀመሪያ አንተን አመስገን እፈልጋለሁ። እሺ፣ ሹክራን። ኡስታዝን ስላቀረብኩ ማለት ነው። ማለት ሰዎች ብዥታ የሚፈጥሩበትን ነገር ግልጽ መደረግ አለበት። ሰው አእምሮ ውስጥ የሚመላለሰው ነገር ግልጽ ለማድረግ ኡስታዝን ስለመጣ ስም በመጀመሪያ አመሰግናለሁ። እና አመሰግናለሁ ስለ ሁሉም ነገር አልሐምዱሊላህ። ያን ሁሉ መከራ ታልፎ ሁሉ ነገር ብዙ ነገሮች ስቃይ ውስጥ ተገብቶ ታልፎ ሁሉ ነገር አሁን ላይ ደርሰናል አልሐምዱሊላህ። እና አሁን ያለው ነገር ጥሩ ይመስለኛል። እና ኡስታዝ በዚህ ጉዳይ ስለ መጅሊሱ ሁሉ ነገር በቃ ምላሽ ሰጥቷል። እና እኔ ጥያቄ የለኝም። እና በጣም ነው የማመሰግነው። አድናቆችን ለምን ያዝ ነው አላህ ይጠብቀው። እሱም አሜን። አንተንም በጣም ነው የማመሰግነው። ሹክራን። እሺ፣ እናመሰግናለን። እሺ እሺ። ሀገር እንደ እምነት ሀገር እንደ እስልምና እምነት እንዴት ይገለጻል? ወይም እስልምና ስለ ሀገር ምን ያስባል? የሚል አንድ አድማጭ የጠየቀው ጥያቄ አለ። እንግዲህ የሀገር ኮንሴፕት አሁን ባለው ደረጃ የቅርብ ጊዜ ኮንሴፕት ነው። ሀገር ስንል ውስጡ መሬት አለ፣ ህዝቦች አሉ፣ ያንን አዋህዶ የሚመራ አመራር አለ። እነዚህን በመያዝ ሀገር የሚባለው ኮንሴፕት ከጥንት ጀምሮ ያለ ነው። አሁን ያለው ሞር ኦፍ ሴኩላር ስቴት አይነት አፕሮቾች በዓለም ደረጃ የቅርብ ጊዜ ታሪኮች ናቸው። ሀገር በጂኦግራፊ መሬትን መሰረት አድርጎ በዛ መሬት ውስጥ የሚኖሩ ሰዎች የጋራ ጥቅም አለን፣ የጋራ ጉዳይ አለን፣ እኛ በዚህ የጋራ ጉዳዮቻችን አንድ የሆነ የፖለቲካ ማህበረሰብ ሆነን ለመዝለቅና ለመሄድ የሚወክለን መንግስት ኖሮ በዛ የሚገለጽባቸው ሁኔታዎች አሉ። እንደገና ወደ ኋላ ተመልሰን እስልምና ጋር ምን ይላል ስንል የምናነሳቸው ሂስቶሪካል ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተገበሩባቸውና የሄዱባቸውን ነጥቦች ማየት አለብን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዓለም ታሪክ ውስጥ የተጻፈ ህገ መንግስትን ወደ መሬት በማውረድ እና ሰዎች እንዲኖሩት በማድረግ ምናልባትም ህገ መንግስቱ ደግሞ ሞሮፍ የዜጎችን መብትና የተለያዩ ህብረተሰብ ክፍሎችን በማክበር ከወሰን ነው ቀዳሚ ነው ብዬ ልወስድ እችላለሁ። ሌሎች በዛ መልኩ ይወሰዱ አሉ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና በተሰደዱበት ጊዜ ሙስሊሞች ተሰደው ከመካ ሄደዋል። ወደ መዲና በሄዱበት ጊዜ መዲና ውስጥ አይሁድ ማህበረሰቦች ነበሩ። ከአረብ መካከል ደግሞ የተለያዩ ጎሳዎች አሉ። አውስ የሚባል አለ፣ ኸዝረጅ የሚባል አለ። ስደተኞቹ ደግሞ ሙሃጅሮች ተብለው የሚታወቁ እዛ ውስጥ የተለያዩ ሀገር የመጡ ቢላሉ ልሐበሺ ከኢትዮጵያ የመጣ ኡሙ አይመን ጨምሮ ከኢትዮጵያ የሄዱ ወይም ከሀበሻ የሄዱ ከዛም ደግሞ ሱሀይበ ሩሚ፣ ሰልማን አልፋሪሲ ከተለያየ ሀገር የመጡ ግን ይህን አይደንቲቲያቸውና ማንነታቸውን ይዞ አንድ መንግስት የጋራ የመመስረትና አንድ ሀገርን የመዲና ስቴት ተብሎ የሚታወቀውን የመተግበር ሁኔታ ውስጥ የሄዱበትን ሁኔታ አለ። በዛ መሰረት ላይ ዝም ብሎ ሳይሆን የተለያየ ህብረተሰብ ክፍል አለ ውስጡ። ያ ህብረተሰብ ክፍል ደግሞ አይሁዶች የራሳቸው በኒ ሰቄፍ የሚባል አይሁዶች አላቸው፣ ኢንተረስት አላቸው፣ ሃይማኖት አላቸው፣ ጎሳ አላቸው፣ ኢንተረስት አላቸው። እነሱ ተወክለውበታል፣ ሙስሊሞች ተወክለውበታል። የተለያየ አካላትና ሰሂፈቱል መዲና የመዲና ኮንስቲቱሽን ወይንም የመዲና ህገ መንግስት ተብሎ የሚጻፈውን ህገ መንግስት በምናይበት ጊዜ የዛን ሀገር የመዲናን ሀገር ዜጎችን ጥቅሞቻቸውን መብቶቻቸውን በመያዝ በአንድነት የሄደበትን ሁኔታ ማየት እንችላለን። ይህንን ማነሳው የአንዳንድ ሙስሊሞች ዘንድ የተፈጠሩ ብዥታዎችም ስላሉ ሂስቶሪካል ፋክትን እንደ ማስረጃ የሚወሰዳል። ሂስቶሪካል ፋክት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እና በቀጥታ ከአላህ ወህይ የሚቀበሉና እንድንከተላቸው አርአያ እንድናደርጋቸው የተነገሩን አንሷር፣ ሙሃጅር ከዛም አልፎ አራቱ ኸሊፋዎች ውጭ ያሉት ሂስቶሪካል ፋክት ቢሆንም ሂስቶሪካል ፋክቱ ግን ሰዎች የፈጠሯቸው ነገሮች ናቸው። በየዘመናቱ አንዳንድ ሀገርም አሁን ቅርብ ጊዜ የሚሆን ባለፉት መቶ ዓመታት ሲፈጠሩ የነበሩ ኮንሴፕቶች እስላማዊ መንግስት፣ እስላማዊ ሀገር እንደዚህ እየተባሉ የተጻፉትንም መለስ ብለህ ስታይ
ሂስትሪ አይደለም የኛ ደሊሉ። የኛ ደሊሉ ቁርአን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዴት ተገበሩት እንዴት ኖሩት እንዚህ ነው። የመዲና ህገ መንግስት ወስደህ ስታይ ለመዲና የሚባለው ሀገር የተሰጠው እንት ላይ ለምሳሌ አንቀጽ 26 ላይ ብትወስድ ሙስሊሞችና አይሁዶች አንድ ህዝብ ናቸው ይላል። አንድ ህዝብ ሃይማኖት ቢለያቸው ለሁም ዲንሁም ለአይሁዶቹ የራሳቸው ሃይማኖት አላቸው ለሙስሊሞችም የራሳቸው ሃይማኖት አላቸው ይላል። መጀመሪያ ሙስሊሞችም በሃይማኖታቸው ምክንያት አንድ ህዝብ ናቸው ብሎ ይጠቅሳቸዋል። ከዛ አይሁዶችም ደግሞ አንድ ህዝብ ናቸው ይላል። የመዲና ሀገር ዜጎች ደግሞ የዛ ሀገር ዜጋ በመሆናቸው በዛ ጂኦግራፊ ውስጥ ለዛ ሀገር ታማኝና ህግን አክብሮ የጋራ ህግ መንግስት ተፈራርሞ እንደሚሄዱ ሃይማኖትም ብሄርም ጎሳም ኢንተረስትም ቢለያይም አጠቃላይ ህዝቡም አንድ ህዝብ ነው በሚል ሪኮግናይዝ ተደርጎ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተሳተፉበት የፈረሙበት አብረው የመሩበት የመዲና ህገ መንግስት ነው። ይሄ ለሀገር ያለ ኮንሴፕት ላይ ክሊር ነገሮችን ያስቀምጣል። እዚህ ውስጥ የሃይማኖት ኢንተረስት አለ፣ የሰው ልጅ ኢንተረስት አለ፣ የጎሳ ኢንተረስት አለ፣ የፖለቲካ ኢንተረስት አለ። እንዴት ነው ችግሮች ሲፈጠሩ ማኔጅ የሚደረጉት? እንዴት ነው የተለያዩ አካላት መብቶቻቸው? አሁን ለምሳሌ የመዲና ኮንስቲቱሽን ላይ ስትወስድ አይሁዶች አይሁዶች ናቸው፣ ሃይማኖታቸውም በብሔርም ይለያል፣ ግን አንድ ናቸው ሲባል ምንድነው አንዱ ስምምነት? ጠላቶቻችንን ከሌላ ሀገር የሚመጣ አብረን ሆነን እንመክታለን ምንም እንኳን ሃይማኖት ቢለያየን። ያን ብቻ አይደለም፣ ለምሳሌ አይሁዶችና ሙስሊሞች ስምምነት ተስማምተዋል። ምን የሚል የመዲናን ህገ መንግስት አክብሮ አብሮ ለመኖር ግን በተቃራኒ ምናል ሌላ ሀገር መካ ያለ ሙስሊም አለ። መካ ያለው ሙስሊምና መዲና ያለው ሙስሊም እኩል መብት አለው ወይ? ምክንያቱም መካ ያለው እዚህ ስምምነት